ነሲሃ ኢስላሚክ ሚዲያ ሰብስክራይብ። እስላም የክርስቲያኑ የጂውሾች መንደር። እስኪ ልጠይቅሽ መልስ አለሽ ወይ ጎንደር? የጎንደሩ መሬት አንት የደም ጎዳና መስክር ናንልኝና መስክር አፋውጣና የጎንደሩ መሬት አንት የደም ጎዳና መስክር አፋውጣና ዜጎችሽ ተንቀው ክብራቸው ተዋርዶ ደማቸውም ፈሶ መስጊዳቸው ነዶ ለዘመናት ስኖር በፍቅር ተሳስበን ተጋብተን ተዋልደን አንድ ላይ ተጋምደን ዛሬ ምድሩም መርገጥ እንደ ሾህ የወጋን በጥላቻ ሰክሮ ህዝብም አድሞብን ይህን ምን ይሉታል በሙስሊም ደም መስከር? እስኪ በይ ንገሪኝ መልስ አለሽ ወይ ጎንደር? መልስ አለሽ ወይ ጎንደር? ምን ይሆን ሚስጥሩ ሰው የሚያስገድለው? እስኪ በይ ንገሪኝ ጥፋቴን ልወቀው። ተግባሩ ዘግናኝ ነው እጅግ ነው የማዝነው። የፍቅር ተምሳሌት የመዋደድ ምድር የሁሉም ሃይማኖት መኖሪያ ናት ጎንደር። የሁሉም ሃይማኖት መኖሪያ ናት ጎንደር። ዛሬ ታሪክ መፋቅ ሰው ገሎ መጨፈር ለዚህ ጨካኝ ተግባር መልስ አለሽ ወይ ጎንደር? ለዚህ ጨካኝ ተግባር መልስ አለሽ ወይ ጎንደር? የጎንደሩ መሬት አንተ ደም ጎዳና በልባክህ ልጠይቅህ መስክር አፋውጣና የጎንደሩ መሬት አንተ የደም ጎዳና ባክህ ልጠይቅህ መስክር አፋውጣና ለጎረፈው ለፈሰሰው ደም ለቆሰለው አካል አይዞህ ባይም ላጣው ለቀሩት ህፃናት ወላጅ አልባ ሆነው በእንባ ለታጠቡት አባዬና ብለው ለወደመው ንብረት ነዶ አመድ ለሆነው የሙስሊሞች እንባ ጥማትሽን ካረካው ደማቸውን መፍሰስ ህልምሽን ካሳካው ለተዋረደው ስለ እህቶቼ ክብር እስኪ ልጠይቅሽ መልስ አለሽ ወይ ጎንደር? እስኪ ልጠይቅሽ መልስ አለሽ ወይ ጎንደር? ነፃነት ተነፍጎ መውጫ መግቢያ ጠፍቶ ቀን ጨልሞባቸው በሽፍቶቹ ሴራ ሙስሊሙ ተጠልቶ መቼስ ጠየቅሻቸው የትስ ገቡ ብለሽ መልስ አለሽ ወይ ጎንደር? እስኪ ልጠይቅሽ መልስ አለሽ ወይ ጎንደር? እስኪ ልጠይቅሽ ያንቺ አማራ መሆን ከዲኔ በታች ነው። ያንቺ አማራ መሆን ከዲኔ በታች ነው። መስሚያ ጆሮ ካለሽ ምክሬም ይኸው ነው። ያንቺ አማራ መሆን ከዲኔ በታች ነው። መስሚያ ጆሮ ካለሽ ምክሬም ይኸው ነው። እስኪ ልጠይቅሽ መልስ አለሽ ጎንደር ይላል። ጀዛኩም አላህ ኸይራ። ተክቢር ተክቢር። ማሻአላ በጣም ቆንጆ ግጥም ያቀረበልን ወንድማችን። ያው ወንድማችን ደም አደም ለቀስ እንደነገራችሁ ሰፊ ጊዜ ሰጥተው አምባሳደር ጋር እንደ ውይይት ለማድረግ ስለታሰበ ነው። ኢንሻአላህ ኦኬ። ያው ቅድም አደም ተተናገረው ኢንሻአላህ ሰፊ ጊዜ ይዘን ከአምባሳደር ጋር ውይይት ለማድረግ ስለታሰበ ነው። እናንተ ደግሞ ጁማአ ስለደረሰና ሰዓት ውስጥ ከተያዘ ስለታሰበ ነው። ኢንሻአላህ ወደ ጁማአ ሄዳላችሁ ያገብተ ደብዳቤ ሰጡት መሄድ ሳይሆን ኮንታክት እየተደራረግን ወደፊት የሚኖረው ውጤ የምንጠይቃቸው ጥያቄዎች በአግባቡ መመለሳቸውን ተከታትለን ለእናንተ ማቅረብ ስለሚኖርብን ያንን አማራን ኃላፊነት ለመወጣት ጊዜ መውሰድ ስላለብን ኢንሻላህ እኛ እንቀጥላለን። እናንተ ኢንሻላህ በሰላም ወደሚታችበት ሄዳላቸው ደብዳቤው ይዘቱን ማወቁም ስላለባቸው ትራንስፓረንትሊ በሙሉ አነብላቸዋል ኢንሻላህ በአማርኛና በእንግሊዝኛ ለሚመለከተው ሁሉ። የተባረከውን ረመዳን ፍጻሜ እያጠናቀቅን በነበርንበት ወቅት ሚያዝያ 18 2014 በጎንደር ምድር በሙስሊም ወንድምና እህቶቻችን ላይ ፋኖ የአማራ ክልል ሚሊሻና ልዩ ኃይል በቅንጅት ያደረጉት አስጠቃቂ ጥቃትና ጭፍጨፋ በመላው ኢትዮጵያውያን ሙስሊሞች እንዲሁም በመላው ዓለም የሚገኙ የዲያስፖራ ማህበረሰብ ዘንድ ከፍተኛ ጠባሳ ጥሎ አልፏል። እንደ ገለልተኛ ሚዲያ ዘገባ ከሆነ 40 በላይ ንጹሐን ሙስሊም ህይወታቸውን አጥተዋል። ከ121 በላይ ሙስሊም ሰዎች ቆስለዋል። 500 ሰዎች በላይ ታስረዋል። የሙስሊሞች ህይወት መጥፋት፣ የአካል ጉዳት፣ በመስጂዶች ላይ ለደረሰው ጉዳት፣ የሙስሊም ንግድ ቤቶችና ንብረቶቻቸው መጥፋት ጥያቄ ይህ ህገ ወጥ ታጣቂ አሸባሪ ቡድንና የክልሉ መንግስት ብሎም የፌዴራል መንግስት ኃላፊነቱን የሚወስድ ይሆናል።
እነዚህ ሞት፣ የአካል ጉዳት፣ እስራትና የንብረት ውድመት ያልተቆጠበ ኢፍትሐዊ፣ አረመኔያዊና ከሁሉም በላይ እጅግ ኢሰብአዊ ናቸው። ሙስሊም ክርስቲያን ጓደኞቻቸው ጋር በኑሮ በእምነት መቻቻልና በትዕግስት አዎንታዊ ግንኙነቶችን ጠብቀው ነዋሪዎች እንደሆኑ ብዙዎች ይመሰክራሉ። ይሁን እንጂ ሰሞኑን ከጎንደር ጥቃት በተጨማሪ በሞጣ በተቃጣው አስጠቃቂ የመስጂድ ቃጠሎ የክርስቲያን አሸባሪዎች በመካከላቸው መኖራቸውን አጉልቶ አሳይቷል። ከሁሉም በላይ የአካባቢው መንግስት ውድቀት ከወንጀሉ ቦታ በግልጽ ታይቷል። ንጹሐን ሰዎች እየተገደሉ ባሉበት ሁኔታ ከባለስልጣናት ምንም አይነት ጥበቃ አለመደረጋቸውና አብሶ በአንዳንድ ሁኔታዎች ግልጽ የሆነ አድሎና ለወንጀሉ ተባባሪነት መታየቱ ልባችን ሰብሮታል። ከምንም በላይ የአካባቢው ባለስልጣናት ቤተሰቦቻቸውን ለመቅበር የደህንነት ዋስትና ማስጠበቅ እንደተሳናቸው ማየት በጣም አሳፋሪና አስነዋሪ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ አማኞች በጋራ ደግነታቸው እና ርኅራኄያቸው ልክ እንደ አካል ናቸው። አንዱ አካል ሲታመም መላ ሰውነቱ በንቃትና በትኩሳት ምላሽ ይሰጣል። ቡኻሪና ሙስሊም በዘገቡት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት በመላው ኢትዮጵያውያን ሙስሊሞች በጎንደር ወንድሞችና እህቶች ስቃይ ውስጥ ወድቀው እንቅልፍ አጥተው በከፍተኛ ጥንቃቄ ላይ ይገኛሉ። በአንዳንድ ሁኔታዎች በጎንደር ያለው ሁኔታ ከማረጋጋት ይልቅ እየተባባሰ ሄዶ በሀገር አቀፍ ደረጃ ላይ ትልቅ ስጋት እየፈጠረ ይገኛል። ስለዚህ የፌዴራል መንግስት ጉዳዩን በአስቸኳይ እንዲፈታና ሀገሪቱን ከከፋ ክፍፍልና ግጭት እንዲታደግ ጉዳዩን በጥልቀት ያሳሰባቸው ዜጎች እንጠይቃለን። ለዚህም የሚከተሉትን እርምጃዎች እንዲወስድ እንጠይቃለን። አንደኛ፣ ከጎንደር ከተማ አስተዳደር ጀምሮ እስከ አማራ ክልል ያሉ የደህንነት ባለስልጣናት እንዲሁም ሌሎች የከተማውና የክልሉ ባለስልጣናት የአካባቢውን ሰላም ባለማስፈናቸው ከ50 ሰዎች በላይ ሲረሸኑ፣ ንብረታቸው ሲወድም፣ የሃይማኖት ተቋማቸው ሲወድም ምላሽ ባለመስጠታቸው እንዲሁም በቀጥታም ሆነ በተዘዋዋሪ በመሳተፋቸው ለፍርድ እንዲቀርቡና ፍትህን እንዲያሰፍን። ሁለተኛ፣ በሞት ለተቀጠፉ ቤተሰቦች፣ የአካል ጉዳት ለደረሰባቸው፣ የንብረት ቃጠሎና ዘረፋ ለደረሰባቸው ወገኖቻችን እና ለተቃጠሉ መስጂዶቻችን ተገቢውን የሞራልና የገንዘብ ካሳ እንዲያገኙ እንዲያደርግ። ሶስተኛ፣ የክልሉ መንግስት ለዜጎች ተገቢውን የህግ ጥበቃና ከለላ ባለማድረጉ ለደረሰው ጉዳት ለተጎጂዎች ይቅርታ እንዲጠይቅና ለወደፊትም የዜጎች በሀገራቸው በደህንነትና በሰላም የመኖርን ዋስትና እንዲያረጋግጥላቸው፣ ይህንንም የክልሉ መንግስት ብቃት ከሌለው የፌዴራል መንግስት ተጨማሪ የፌዴራል ጥበቃ ኃይሎችን በማስገባት ሊከሰቱ የሚችሉ ጉዳትና ጥቃት እንዲከላከል የአካባቢውን ሰላም እንዲያረጋግጥ። አራተኛ፣ ለወደፊቱ ጥቃት እንዳይደገም መንግስት የሙስሊም ጥላቻ የሚሰብኩ አክራሪዎችንና በአጠቃላይ ሃይማኖታቸውንና ዘራቸውን ከለላ አድርገው የጥላቻ ንግግሮችን የሚያሰራጩ ዲያቆናቶችን በማስቆም ተገቢውን እርምጃ እንዲወስድ ለማሳሰብ እንወዳለን። አላሁ አክበር። ሾርት ፕሪሳይዝ አራት ወሳኝ ጥያቄዎች ናቸው፣ ግን ክትትል የሚያስፈልጋቸው ኢንሻአላህ ትክክልና መስዋዕትነት እንጠይቁ። በእንግሊዘኛ ለመሄድ ያህል ኢንሻአላህ to whom it may concern, as we are completing the blessing of Ramadan, we witness the horrific organization attack by Fano terrorist armed group, the Amhara Regional State Militia and the Amhara Special Forces on Gondar Muslims in the day of April 26, 2020 has caused the pain in the hearts of Muslims across Ethiopia and the diaspora Muslim community all over the world. According to independent media reports, more than 40 innocent Muslims were killed, more than 121 were injured, and more than 500 were arrested. The terrorist group, the regional government, and the federal government are responsible for the loss of life, injuries, and damage to mosques, as well as the loss of Muslim business and property. The loss of lives, injuries, imprisonment, and property damage are unprovoked, unjust, barbaric, and all are very inhuman. As many characters, Muslims maintain positive relationships with their Christian neighbors through tolerance and patience. However, the third incident in Gondar, along with the previous horrible mosque burnings in Mota, have highlighted the existence of Christian terrorists within our midst. Most importantly, the failure of local government to protect innocent citizens has been evident from the crime scene. Instead of they collaborate with attackers while innocent people were being murdered, no protection was provided by the authorities, and in some cases, clearly bad was shown. Above all, it was embarrassing and shameful to witness local authorities' absence to provide security and safe passage for families,
to bury their Prophet Muhammad sallallahu alaihi wasallam, peace and blessings be upon him. The believers in their mutual kindness, compassion, and sympathy are just like one body. When the limbs of suffer, the whole body responds to attack the wakefulness and prayer. Bukhari and Muslim. As indicated by Prophet Muhammad sallallahu alaihi wasallam, peace be upon him, Muslims across Ethiopia and diaspora have felt the pain of Muslim brothers and sisters in Gondar and are sleepless and in high alert condition. In some cases, the situation in Gondar is chaotic rather than calming down and is having nationwide implications. So, as concerned citizens, we request the federal government to address the issue immediately and save the country from the greater division and conflict. We demand the federal and regional government to address the following important measures. Number one, bring to justice both involved directly and indirectly in the Gondar city administration security officials as well as Amhara region and other city and regional officials for failing to maintain peace in the area of silencing or murders of more than 50 people, destruction of property and religious institutions. Number two, to provide appropriate moral and financial compensation to the family of deceased, the injured, to those who have suffered property damage and looting, and to the burned mosque. Number three, the regional government should apologize to the victims for the lack of proper legal protections and ensure that citizens continue to enjoy security and peace in their country. Enable the federal government to deploy additional federal security forces to prevent further damage and violence and to ensure peace in the region. Number four, we ask the government to take appropriate action to stop Christian extremists and deacons from spreading hate speech in general in order to prevent a recurrence of the attack. That's why it's caused extreme behaviors in their believers. So they have to stop. Allahu Akbar. Allahu Akbar. Allahu Akbar. Allahu Akbar. Allahu Akbar. Jazakumullahu khairan. ጊዜያችሁ መስዋዕት አድርጋችሁ በአጭር ጊዜ በተጠራ ይሁን ሰው በመገኘቱ እንደዚሁም ደግሞ በሌላ ጊዜ በተለያዩ በመናደርካችሁ ትግሎችም ኢንሻአላ በገንዘብ በጊዜ በጉልበትም አብራችሁ ከጎናችሁ ልትቆዩ እየጠየቅን ጀዛኩሙላሁ ኸይረን ወኸይረን ጀዛ ያዛችሁ ድሱ አንዳን ወዘዱ አንድም ትንሽ አናውንስመንት አለው ከዛ በመቀጠል አግሬታችን እጥር ያለ ንግግር አደርጋለሁ መልእክት አስተላልፋለሁ ካደም በኋላ ህዴት መጥቷል ሰላም አለይኩም በድጋሚ ሁላችሁንም ጀዛኩሙላሁ ኸይረን በበለጠ ድምጽ የሆነ እንላለው ዛሃሩ ሚዲያ ያባካችሁ ሁላችሁም ድጋፋችሁን እንዳትለዩት ባካችሁ አላሁ አክበር ተክቢር አላሁ አክበር ተክቢር አላሁ አክበር ሃሩ ሚዲያ ሀብሎ ገና ሲጀመር ጀምሮ የደረሰ ድምጻችንን ያሰማ አሁንም ያሰማልን ያለ የኛው ወንድማችን አብድራሂም አላህ ይጨምርልህ ጀዛኩሙላህ ኸይረን እንላለው በነገውለት ፈንድራይዚንግ ፕሮግራም አለን ይሄን ፈንድራይዚንግ ሁላችሁም ላልሰሙትም አስተላልፉልን ነገ በዙም ፈንድራይዚንግ በዲሲ በዚያ አቆጣጠር 2 PM ነው ኢንሻአላህ በዙም እንገናኝ ሌላ እህቴ መልእክት አስተላልፋለች ብሏል እንግዲህ ጀዛኩሙላህ ኸይረን ለማለት ነው አላህ ይጨምርላችሁ وعليكم السلام ورحمة الله وبركاته تنقش يا عليك ملك سبيلار أبولت تنقش ملك سبيلار إني أدري على ملك سبيلار إيه ملك سبيلار من السراجين أثوا بيجينو ميهونو إن شاء الله يا مسلمي إيطوبيا مسلموش قبل أنه من الدراء إيطوبيا مسلموش ليلة هولتين دولتين يجيقا من الدراء ونا إيه ما نمي ميهونو يدرس بن بموت على يدرس بن نقر سيانس إنتقنا يتدقمو يبقوندر لايك የሚያቆስል ነገር ነው ሁላችንም የሚያጥምናቀው ነገር ነውና ይሄ ልጅ አላባት ቀርቷል አባት ያለ ልጅ ቀርቷል እናት የቲሞች ልጆች ይዛቁጭ ብላለች የቆሰሉት በሆስፒታል ውስጥ ቁጭ ብለዋል ይቅርታ እንኳን ከእናንተ ማጣቱ በጣም ሼምፉል ነው ሶ ኢትዮጵያ ውስጥ ሙት አሁን የማሳውቃችሁ ነገር ቢኖር እኔ ኢሞሽኖኝ ነው የምናገረውና እኔ የምላችሁም ነገር ቢኖር ዛሬ ቤት በኦሮሚያ ላይ የሚዘንቡ የጦር ማዕድና የድሮዊንግ ማዕድን የሚዘንበው ሙስሊም ስለሆነ ነው ይሄን እንድታውቁ ነው ሙስሊም ስለሆኑ ብቻ ነው ዛሬ ኢትዮጵያ ኦሮሚያ ምንም ነገር ያደረጉት ነገር የለም ኦሮሚያ 100% ሆኜ ነው የምናገረው ኦሮሚያ ምንም አይነት ጥፋት የለውም ጥፋቱ ምንድን ነው ሙስሊም ነው ለዚህ ነው እና ጠቅላይ ሚኒስትሩ እባክዎት
ማስተዳደሩን ካልቻሉበት መስጠትና አሳልፎ ለሰው መስጠት Enough is enough. We demand equal religious rights in Ethiopia. In Gondar. Media coverage. More than 27 days. Without justice. More than. 50 innocent people killed. More than 1,000 innocent people imprisoned. Without justice. ወንድማችን አንድ አጭር ንግግር ያደርግልና ተጋበዙ። الله أكبر. بسم الله الحمد لله رب العالمين وأصلي وأسلم على أشرف الأنبياء والمرسلين محمد وعلى آله وصحبه وسلم أجمعين. يسمع. የተሰባሰብንበት ዋነኛው ዓላማ ግልጽ ነው። ወገኖቻችን እምነትን መሰረት ባደረገ መልኩ ተገደዋል፣ ተዘርፈዋል፣ ንብረታቸው ተቃጥሏል፣ ደማቸው ፈሷል፣ አጥንታቸው ተከስክሷል። እነሱን ቢያንስ ድምጽ አልባ ናቸው እነዚህ ቮይስለስ የሆኑ ወንድሞቻችንን ይኖራሉ ቢጀስት ቮይስ ፎር ዶስ ፒፕል ለዛ ይተባበሩ። እዚህ ጋር ግን ሁሉም ጣቶቻችን ወደ ሌላው ከመከሰራችን በስተቀር ኢንሻአላህ እነዚህ ጣቶቻችን ወደኛ ነው የሚያመላክቱና እቹን እንመከስ። ሐቂቃ ይሄን ለመናገር ያበቃን እኛ ሁሉም አብዱራሂም ወንድሜ እዚህ ያለ ሃሮን ሚዲያ 10 አመት በላይ አቋዋለሁ እጅግ ይታገላል። ወንድማችን ቺዮ እዚህ አለ እኔ ሰው ከ10 አመት በላይ ሲታገል የማውቀው ሰው ነው። ይሄ ወንድማችን ቢያንስ በድር ኢትዮጵያ ካለበት ጀምሮ ያለ ግለሰብ ነው። እነዚህ ወንድሞች አንድም ቀን ወደ ኋላ ብለው አያውቁ። እጅግ የሚደንቀው
እነሱ ለጻፉት፣ እነሱ ላወሩት፣ እነሱ ላዘጋጁት እኛ ለመስማት ምን ፈራ መሆናችን። ስለዚህ እነሱ ላወሩት፣ እነሱ ለጻፉት፣ እነሱ ለታዳሚያን ላቀረቡት እኛ ለማንበብ አሊያም ደግሞ እንደ ኢኮ ለማስተጋባት እንኳን የምንሰጋ ፍጡሮች ነን። ሐቂቃ ይህንን ነው ማመን ያለብን። ረሱሉ አለይሂ ሰላቱ ወሰላም መጀመሪያ የኡማውን ውስጣዊ ቀልቡን ያደሱት ከመውጣታቸው በስተቀር። ያን ኡማ የመጀመሪያው ስቴፕ መሆን ያለበት ሴቶቻችንም ወንዶቻችንም እኛንም ጨምሮ በአጠቃላይ ውስጣችንን እንፈትሽ። ያ ነው ቁጥር አንድ፣ ከነፍስያችን እንጀምር። በተረፈ ከረሱል አለይሂ ሰላቱ ወሰላም በላይ እኛ ቁድዋ የለንም፣ ሞዴል የለንም። እሳቸው እንዴት ነው ይኖሩት? ረሱል አለይሂ ሰላቱ ወሰላም አንድ አህካም አለ እጅግ የሚያጅበኝ፣ የዛሬ ሁለት ቀን ያየሁት ሀዲስ ነው። በደዊ ከገጠር መጥቶ መስጂድ ውስጥ ምድር ላይ ትልቁ የተከበረው የአላህ ቤት ውስጥ ቆሞ ሽንቱን ሸንቶ ያሉት ሷሃቦቻቸው ተነስተው ፈዘጀሩ ይላል ጮሁበት፣ ሊደበድቡት ተነሱ። ተውት ተውት ይጨርሳሉ መስጂድ ውስጥ። ያንን አስጨርሰው ካበቃ በኋላ እሱን እንዲቀመጥ አድርገው እንዲረጋጋ አድርገውት ሌሎቹን ሷሃቦች በሉ በባሊ ውሃ አምጡና ድፉ ጠቡ አሏቸው። የታዘዘው እሱ አይደለም፣ የታዘዙት ሊደበድቡት የነበሩት ሷሃቦችን ነው። ለምን እንደሆነ ታውቃላችሁ? ፉቃሃ ይሄን ያስቀመጡበት ምክንያት የሚያጅባቸው እነሱ ጋር ያለው የነፍስያ ለሰውዬ ያላቸው ጥላቻ እንዲወጣላቸው እጠቡ ውሃ ሽንቱን አሏቸው። ስለዚህ እኛ ሙስሊሞች ስንኖር ለማይገባው ለማያውቀው የእኛ ተልእኮ ላልገባው እጅግ ወርደን ማስተናገድ አለብን። እኔ እንዲህ ስላችሁ ሀቂቃ የተገኘሁት ከጉራጌ ቤተሰብ፣ ያደግኩት መሀል ፒያሳ አዲስ አበባ ነው። እዚህ ቦታ ላይ መጥቼ ጎንደር ላይ በመልክ በቋንቋ በምንም ተአም አንድም ቀን አይቻቸው ለማላቃቸው ወንድሞችን መውጣት አለብኝ። ለምን? የአስተሳሰብ ተመሩ ስላለን ነው። ሌላ ሚስጥር የለውም። አንድ ሙስሊም ወንድሜ፣ አንድ ሙስሊም እህቴ እንዳትሳሳቱ፣ ሙስሊም ሲባል ለሙስሊሞች ብቻ የሚነሳ አይደለም። በተመሳሳይ ወንድሞቻችን ሙስሊም በበዛበት አካባቢ ላይ ሌሎች ክርስቲያን ኦርቶዶክስ ወንድሞቻችን ተገፉ ያልን ቀን፣ ቤተክርስቲያኖች ተቃጠሉ ያልን ቀን ወጥተን እኔ አንደኛው ተናጋሪ ነበርኩ። ዩቲዩብ ላይ ሜት ትችላለን። በወቅቱ ወጥቻለሁ፣ ነቅፌዋለሁ ይህንን ጉዳይ። ለምን? የሙስሊሞች ተልእኮ ስላልሆነ ረሱሉ አለይሂ ሰላቱ ወሰላም በምንም አይነት መልኩ ምኩራቦች፣ ቤተክርስቲያኖች፣ ቀሳውስቶች፣ ካህናቶች፣ ባህታውያን የመነኑ እነዚህን እንዳትነኩ፣ ከዚያም አልፎ ኢቨን እርጥብ የሆኑ ነገሮችን እንዳትቀጥፉ ነው ያሉት። እንኳን ከተማ ውስጥ ቤት ለቤት እየቆረቆር ከሄደ አንተ ማነህ እየተባልክ የተዋደድከው እቁብ፣ እድር፣ አብረህ ተስካር አብረህ የበላኸው ቀደም ብሎ በነበረው እሁድ ቀን ሄዶ በገዝቶ የጠየቀው ጎረቤቱ መጥቶ እኮ ነው አይደለም እንዲህ ጎንደር በገዝቶ ዳቦ ደፍታ ሄደው የጠየቁት ጎረቤታቸው በለጥቆ ባለው ቀን መጥቶ ቤታቸውን ሰብሮ አይደለም እንደ ገደላቸው የሚያውቁት ግለሰብ። ይሄ ታሪክ ነው ያለው። ስለዚህ ግፍ ተፈጽመዋል። ግን እንዳትሳሳቱ፣ አያሌ ኦርቶዶክስ ጓደኞች አሉ። እህቴ ኦርቶዶክስ ናት፣ አጎቴ ክርስቲያን ነው፣ ወንድሜ ክርስቲያን ነው። አሁን እያወራኋችሁ ባለው ሀቂቃ ነው የምነግራችሁ። እኛ ይመስለን ይሆናል ሚዲያው እኛው ጋር ስለሚሽከረከር ሁሉም ጋር የደረሰ ይመስለናል። ነው የአማራ ማስ ሚዲያ ኮምፕሊትሊ ዲፎርም ዳርጎት ቅንጣት ያህል አልወጣም። ስለ ጎንደር ሙስሊሞች ግን እኛው ሚዲያ ውስጥ ነው የተሽከረከረው ይመስለናል ሌላው ጋር የደረሰ ነው። የፌዴራሉ ሚዲያ ታውቃላችሁ፣ ሰውየው ለብቻው እንኳን ቢታገል አይችለውም። ለዘመናት የተቀፈፈ ቦታ ነው። ስለዚህ ዛሬ ወንድሞቻችን አስተባባሪዎች አሉ። አንድ ነገር ማድረግ እንዳለብን ነው የምነግራችሁ። እኔ በበኩሌ አንድ አስራ እዚህ ቦታ ላይ ከነሱ መካከል አንድ ግሩፕ ክሬት ያድርጉ። ሁሌ ልክ እንደ ልብስ እንነካ ብቻ እቋ እንበል። እነ አድራህ አሉ እዚሁ አጠገባቸው። አንድ ግሩፕ ክሬት አርጉና ያ ግሩፕ ውስጥ ሁላችሁም ግቡ። አሁን አናውንስ አርጉት፣ ቀላል ነው። ዊዝን ካፕል ኦፍ ሚኒትስ ቅረጽ አንዱ ያ ግሩፕ ውስጥ ሴቱም ወንዱም ይግባ፣ ኢንቮልቭ አርጉ።
እነዚህ የተጎዱ ወንድሞቻችን ይረዱ። ያለ ህክምና ያለ እርዳታ አይታሞች በየቤቱ ተቀምጠዋል። በጊዜያዊነት ለነሱ መደረስ አለበት። በሂደት አስተባባሪዎቹ ከዚህም ይሆኑ ጎንደር ውስጥ ካሉ ወንድሞች እህቶች ከተማ ውስጥ ካሉት ከሄድ ይኬዳል። እሱ ጥያቄው እሱ አይደለም። በጊዜያዊነት ግን ከኪሳችን ኮርተር አውጥተን $1 አውጥተን ብንሰጥ ይጠቅማቸዋል። ያንን ግሩፕ ክሬት አድርጉት። በዚያ ግሩፕ ውስጥ እንዲያልፍ አድርጉ። ኢንሻአላህ አናውንስ ያደርጉታል ብዬ እጠብቃለሁኝ። ያንን ተከትለን እዚህ ላይ መቆም የለብንም። በቀጣይነት ጎንደር ውስጥ ላሉ ሙስሊሞች አይደል፣ ጎንደር ውስጥ ላሉ ክርስቲያኖችም መጨነቅ አለብን። ኦሮሚያ ውስጥ ላሉ ክርስቲያኖችም መጨነቅ አለብን። ሙስሊም ወማ አርሰልናከ ኢላ ረህመተን ሊልዓለሚን። ረሱሉ አለይሂ ሰላቱ ወሰላም የተላኩት ለኢንሱም ለጂን፣ እምነት ላለውም እምነት የለውም ረህማን የተላኩት። እኛ በጣም ሩህሩህ መሆን አለብን። ሀቂቃ ስሜታችን እንዳይነካ ወንድም እህት በገሃድ በፀሐይ ደጃፎቻቸው ላይ ተገለው እውነት ነው። ግን አብሽሩ፣ ስሜታሞች አንሁን፣ ወላሂ አንሁን። ረሱል አለይሂ ሰላቱ ወሰላም ስሜታም እንዳይሆኑ ሰሃቦቻቸው አብረዋቸው ወጥተው እንጨት ለቀማ ሄደዋል። አብረዋቸው ሄደው ቀብር ቆፍረዋል። አብረዋቸው ሄደው መጠራጃ ቤት አጥተዋል። እና አፉ በሉኝ፣ እኔ ትልቁ ነገር ራሳችን እንድንመለከት ብቻ በመፈለጌ ነው። ኢንሻአላህ ዛሬ እንዲሁ እንደተሰባሰብን ቴክኖሎጂ ይፈቅድልናል፣ ብዙ ፕላትፎርሞች አሉ። በየአቅጣጫው ተሰባስበን ሌሎች ወንድሞችም ጋር ለመድረስ እንሞክር ነው። ዛሬ ያው መቼም ቆመን እንዴት ነው ሙስሊም እና ከሌላው እምነት ተከታይ ጋር የሚያኗኑር የሚለውን ደርስ ልንሰጥ አይደል? አጀብ የሆነ ነገር አለን በዛ ጉዳይ ላይ። አፉ በሉኝ። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ጀዛከላሁ ኸይር። ጀዛከላሁ ኸይር ብራዘር። አላሁ አክበር። ተክቢር፣ ተክቢር፣ ተክቢር። አላሁ አክበር። ወላሂ ዘ ፈርስት ታይም ነው ወንድሜን አገኘሁት። ስልክም ብትነግረኝ ደስ ይለኛል። አስራር ወላሂ ማለት ቀልብ ለቀልብ ሙስሊም የሚገናኝ መሆኑን በተግባር ያየሁበት ሀቅ ነው እና ኢንሻአላህ በጣም ደስ ብሎኛል። እንደዚህ በአንድነት ሁላችንም ቀልብ ለቀልብ ተገናኝተን የምናስበውም አንድ ነው፣ የሆነውን ደግሞ የበለጠ ወደ ተግባር የምንቀይርበት አላህ ያድርግልን። ወንድማችን እንዳለው ለወገኖቻችን ለመድረስ ነገ ፕሮግራም ይዘናል። አላህ ካለ በኢስተርን ታይም 2 PM ላይ አጠቃላይ ፈንድሬዚንግ ለሆል አስበናል ማለት ነው። ዋና ዓላማው ምንድን ነው? በአፋጣኝ ችግሩ ለደረሰባቸው ሰዎች ለመድረስ ነው። አንዳንዶቹ ቁስለኞቹ ኢቨን በህግም በግልም ለመታከም ሆነ ተገቢውን ህክምና ለማግኘት ያልቻላሉ እና እነሱ ስቃያቸውንም ለመቀነስ ቶሎ ህክምና እንዲያገኙ ሪሊፍ ያስፈልጋል። ቶሎ ኢመርጀንሲ ፈንድ ማለት ነው። አት ሴም ታይም ደግሞ የሼድ ቤተሰቦች ኢሚዲየት ችግር የተጋለጡ አሉ። አንዷ ባሏ ሞቶ በማግስቱ ከቤት ክራይ ውጭ ታብላ ቤተሰቦቿ ጋር ይሄድቻል። በጣም ያሉበት ሁኔታ በጣም ያሳዝናል። ያንን ነገር ደግሞ እኛ ተባብረን ማገዝ አለብን። ንብረታቸው የወደመ የዕለት ጉርሳቸው ማግኘት ያልቻሉ ብዙ የተቸገሩ ወገኖቻችን እነሱን መርዳት አለብን። ነገ 2 PM ዙም በተለያዩ ግሩፖች ተለቋል። ሻላታቸው የታረምናላቸው። ለግሩፑ ደግሞ ያው አንድ ትልቅ ግሩፕ አለ። እለቱ አይ ቲንክ በሚያዝያ 18 እንደተከሰተ ነው ያንን ግሩፕ ክሬት ያደረግ ነው። በኤፕሪል 26 እንደተከሰተ በማግስቱ ኤፕሪል 28 ስብሰባ አድርገን ወደ 130 ሰዎች ተገናኝተን ያንን አድርገናል። ከዛ በኋላ ደግሞ 10 ቮለንተሮች ይህንን ቲም እንዲያዋቅሩ እንዲያስተባብሩ አድርገን አሁን አልሐምዱሊላህ እንደ ታስክ ፎርስ ተቋቁሞ ያ ታስክ ፎርስ ይህንንም ያስተባበረው ማለት ነው። የራሱ አሚራ አለው። ሌሎችም ደግሞ እንደዚሁ በፋይናንስ በምንም እገዛ እንዳደረግባቸው ሰዎች በሙሉ አሉ ማለት ነው። ያንን ኮርዲት እያደረግ ነው። ሰላማዊ ሰልፉም አድርገናል። ሌሎች ደብዳቤዎችም የተቃውሞ ደብዳቤዎችም በየኮሚኒቲ እንዲወጡ ተደርጓል። በዚህ አጋጣሚ ብዙ ድርጅቶችም ያረዱን አሉ። ስማቸውን መጥቀስ ባልፈልግም ሁሉም በየስቴቱ ያሉ ድርጅቶች በሙሉ ኮሚኒቲዎችም እንደዚሁ አግዘውናል ማለት ነው። እና አሁን በቀጣይ ምንድን ነው ያሰብነው ከተባለ የዚህ የፈንድ ጉዳይ አንዳንድ ኮንፊዥኖች እንዳይፈጥር ክሊን ለማድረግ ለህግ ጉዳይ የሚውልም ጭምር ነው። አሁን ለተጎዱት ኢመርጀንሲ አት ሴም ታይም ደግሞ ይህንን ፍትህ እናመጣለን ስንል ተግባራዊ ማድረግ አለብን። ተግባራዊ የምናደርገው ደግሞ መስመሩንና ኢንስቲትዩሽን ጠብቀን ነው። ያ ደግሞ በህግ ጠበቆችን ቀጥረን ስለሚሆን ለዛ የሚያስፈልጉ ደግሞ ወጪዎች ይኖራሉ። ለዛም ከበር የሚሆን ነው እንጂ ፈንዱ ቀጥታ ንብረትን የመተካት አላማ የለውም። መስጂድን መልሶ የመገንባት አላማ የለውም። ይህን ማድረግ ያለበት የክልሉ መንግስት ነው ብለን እናምናለን። የክልሉ መንግስት በፌዴራልም ደረጃ ይሁን ተከሶ በዚህ የወደመውን ንብረት የመተካት ኃላፊነት አለበት። ምክንያቱም በደንብ ካስተዋላችሁ ሞጣ ላይ የተከሰተ ጊዜ ያ መስጂድ ሲቃጠል ፍትህ ባለመስፈኑ ምክንያት ዛሬ ደግሞ ወደ ግድያ ተጨምሮበት ነገሩ እየጨመረ ነው።
ወዲያው ካልታረሙ እንደዚህ አይነት ስህተቶች ኢሚዲየትሊ ሌላ ቻሌንጅ ይዘው ስለሚመጡ ቶሎ ብለን ይሄን ነገር ማከም ስለሚኖርብን በህግ ጠየቁ ብለን እዚህ ጋር ጮኸን ብቻ መሄድ አይደለም፣ መስመሩን ተከትለ ደግሞ ህጋዊ የሆነ ጥያቄዎችን መጠየቅ አለብን። አሁንም ተጠይቀናል፣ ገብተን እናናገራለን ኤምባሲ ኦፊሻሎችን። እነሱም ይህንን ጉዳይ በህግ እንዲያሰፍኑ የመንግስት ላይ ጫና እንዲያደርጉና የሚፈለገው ውጤት እንዲመጣ እኛም እየተከታተልን በተለያዩ ሚዲያዎች እየወጣን የምናሳውቅ ይሆናል። እስከ መጨረሻው ድረስ ወገኖቻችን ፍትህ ሳያገኙ ወደኋላ አንልም። ተክቢር፣ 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 አላሁ አክበር፣ አላሁ አክበር። ዊ ኒድ ጀስቲስ፣ ዊ ኒድ ጀስቲስ ፎር ጎንደር ሙስሊምስ፣ ፎር ጎንደር ሙስሊምስ። የአማራ ክልል ባለስልጣናት በአስቸኳይ የወደመውን ንብረት ይተኩ፣ የህይወት ካሳ ይክፈሉ፣ የሞራል ካሳ ይክፈሉ፣ መስጂዶችን ይገንቡ። ከተገደልን በኋላ ይሄን ጫንታ መሸከም አንችልም። ሀገራችን ነው፣ እኩል መብት አለን፣ የትም አንሄድም፣ ሌላ ሀገር የለንም። በሀገራችን ተከባብረን እንጂ ተናንቀን አንኖርም። አላሁ አክበር፣ አላሁ አክበር። ኢንሻአላህ እናንተ ስሎጋኑን ቀጥሉ፣ እኛ ግብጽ ውስጥ ገብተን ኦፊሻሎችን አናግረን እንመለሳለን። እስቲ ከሴቶች እህቶቻችን ድምፁ ማሰማት የሚፈልግ ካለ የጎንደሩን መንስኤ ተደርጎ ስጭን ላይ የተዘመተውን በዚህ እንትን ብትል ያ በውሸት የተዘመተውን ዘመቻ እሱም ታሳቢ ተደርጎ እንትን ቢባል ልግባለ። የውሸት ዘመቻ ነው እየተዘመተ ያለው። ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። አንድ የረሳሁት ነገር አለ። ኢንሻአላህ እንደምታዩት የጎንደሩ ከተከሰተ በኋላ ሚዲያዎች ምንድነው ያደረጉት? ሁላችሁም አስተውላችኋል። ኢሚዲየትሊ ሐረካት አሉን አረ ሌላ እንደገና የሃይማኖት ካባ ለብሶ አሉን አረ በዶክመንተሪ አጠለሽን አረ በዛ ላቆሙ ወዲያውኑ ስልጤ ላይ ሌላ ችግር ግርግር ፈጥረው ኢሚዲየትሊ ዳይቨርት ለማድረግ ተሞከረ። እዚህ ጋር የጠፋው ጥፋት ሳይሆን ኢትዮጵያ ቴሌቪዥን እና ሌሎችን ማን ነው የበለጠ ያሳሰባቸው? ስልጤ ዞን የተደረገው ነገር። እኛ ያንንም ኮንደምን ከማድረግ ጋር ነገር ግን ትኩረት መሰጠት ያለበት ፍትሃዊ ከሆኑ ሁሉም በእኩል ደረጃ መታየት ከቻሉ የጎንደሩ ሙስሊሞች ህይወታቸው ሁሉ ደም ለብሰው ያዩ ዝም ማለታቸው የበለጠ ነው ያሳበቀባቸው ማለት ነው። ስለዚህ ይህን ማድረግ አግባብ አይደለም። አሁንም ለጎንደር ሙስሊሞች ፍትህ ይስጡ። አት ዘ ሴም ታይም ደግሞ ስልጤ ወንድሞቻችንን በዚህ አጋጣሚ ላመሰግን እፈልጋለሁ። ኖት ስልጤ፣ ሁሉም የኢትዮጵያ ወገኖቻችን በሙሉ ኢሚዲየትሊ ምሽቱን ጀምሮ ከአዲስ አበባ አይታችኋል፣ ከቤተል መስጂድ ጀምሮ በአጠቃላይ በኢትዮጵያ በሙሉ ነው ድምጻቸውን ያሰሙልን። ሁሉንም በዚህ አጋጣሚ ላመሰግን እፈልጋለሁ። ዩኒቲያችንን የበለጠ ነው እንዲያውም ደብረት እያጠነከረ ይህ አጋጣሚ። አንዳንድ ጊዜ መጥፎ አጋጣሚዎች የበለጠ አንድነት እየፈጠሩ ይሄዳሉና በዚህ አጋጣሚ ሁላችሁም እንደ ሙስሊም እንቁ። የብሔር የዘር ክፍፍል የትም አያደርሰንም እና ኢንሻአላህ ሁላችንም አሁን ብዙ ጉራጌ ስልጤዎች ናቸው አብረውን እዚህ የቆሙት ለጎንደር ሙስሊሞች ብለው ማለት ነው እና ኢንሻአላህ ሁላችሁንም ኦሮሞዎችም ጉራጌዎችም ሁላችንም ብሔር ብሔረሰቦች ማለት ነው ኢንሻአላህ አንድ ላይ በህብረት ሆነን ለዲናችን እንድቆም በዚህ አጋጣሚ አደራ ለማለት ፈልጌ ነው። አመሰግናለሁ። ተክቢር ሽክራን እዚህ የመጣችሁ በሙሉ በጣም ነው የምናመሰግነው። እኔ ከሌላ ከተማ ነው የመጣሁት፣ ትንሽ እኔም ለመጮህ ነው የመጣሁት። ፍትህ ለጎንደር ሙስሊሞች፣ ፍትህ ለኢትዮጵያ ሙስሊሞች፣ ፍትህ ለኢትዮጵያ ሙስሊሞች፣ ፍትህ ለጎንደር